ሚካኤል ዘርፉ የተባለው ህፃን የ8 አመት እድሜ ያለው ሲሆን የ2ኛ ክፍል ተማሪ ነው። በጉለሌ ክፍለ ከተማ ወረዳ 1 ልዩ ቦታው እንጦጦ ማርያም ፔንታጎን ሰፈር ተብሎ በሚጠራው አካባቢ ነዋሪ ናቸው። ግንቦት 1 ቀን 2016 ዓ.ም ምረት የህፃኑ ወላጅ እናት ስራ ውላ አመሻሹ ላይ ወደ ቤቷ ስትገባ ሚካኤል ዘርፉ የተባለውን ልጇን ቤት ውስጥ ስላጣችው የት እንደሄደ ብትጠይቅም ቀኑን ሙሉ እንዳልመጣ ይነገራታል። እንጦጦ እኔ ቤት የሚቀመጡበት ጋዛ ሄጄ ፈልጌው አጥቼው ተመልሼ መጣሁ። ከዛ ጠበቅ ነው አልመጣም። ሚኪያስን እኮ አየሁት አስፋልት ላይ እየተጫወተ ነው አለችን። አለ ስላት አለ አዎ አለች። እና ና አላልሽውም ስላት ና ስለው ወደ ላይ ሮጥ አለች። ይጂ ና ይዘሽው ና በቃ እኔ የምመክረዋለ ስትለኝ እኔ ስራ ይረፍድብኛል ስራ ልሄድ ነው ስላት አይ ሄደሽ ይዘሽው ነይ ካሁን በኋላ እሱም አይወጣም እኛ ምን መክረዋለን ስትለኝ ሄጄ ይዤው መጣ ወደ ቤት። ህፃን ሚኪያስን እናቱ ወደ ቤት ልታስገባው ስትሞክር እምቢ ቢላትም ምክንያቱን ከመጠየቅና ዘዴ ከመጠቀም ይልቅ እየጎተተች በማስገባት መግረፍ ትጀምራለች። በጥፊ እግሩን እጁንና ጉንጩን ብየው ከዛ አሁንም ልወጣ ነው ስለኝ ለባለቤቴ ደወልኩለት። አሁንም ልክ ልወጣ በሩን ሊከፍት ነው አሁን ልወጣ ነው። ከዛ ገባውና እግሩንና እጁን አስሬ ወጣው። እዛ በሁለት ሶስት ሰዓት አራት ሰዓት ይሆናል ወደ ስራ አስሬ ወደ ስራ ቦታ ሄድኩ። እዛ ወደ ስራ ቦታ ስሄድ ማታ ገባውና አራት ሰዓት ነው የገባሁት። እዛ ስገባ ቁጭ ብሏል ይሄ ያሰርኩበት ቦታ ማለት ቁጭ አለ። እንደዚህ ይሻልሃል ወይ አንተ ባታስቸግር ይሄ ሁሉም አይመጣም ነበር ይሄ ሁሉ ላይም ደረጃ እንደርስም እሺ ብትለን እሺ አሁን ምን ይሻልሃል አልኩ። አሁንም ጠዋት ወይ ጠፋብኛል ብዬ ቅዳሜ አሁንም አስሬ ወጣሁ። አንድ ወላጅ ልጆቹን ለማሳደግ የተለያዩ ውጣ ውረዶችን ያሳልፋል። ወልዶ ማሳደግ፣ መንከባከብና ማስተማር ያለውን ልፋት ወላጅን ጨምሮ ሁሉም የሚረዳው ጉዳይ ነው። ወላጅ እናት ህፃን ሚኪያስን ከቤት እንዳይወጣ እጅና እግሩን አስራ ማንም እንዳይፈታው አስጠንቅቃ ወደ ስራዋ በሄደችበት አጋጣሚ ቤት ውስጥ ያለችው የ11 ዓመት ታዳጊ የህፃኑ ድምፅ ሲጠፋባት ወደ ጎረቤት ትሄዳለች። አንድ የስልክ አስደውለኝ ብላ መጣች ወደ ቤት። ከዛን እኔም እሺ ብዬ እንደ ድሮ የምታስደውለኝ መስሎኝ እሺ ብዬ እናቱ ደወልኩላት እና ልክ እንደ ደወልኩላት መቅደስ ልጁን አሞታል ትላታለች ልጅቷ። እዛን አይተው ምንም አይሆንም ዝም ብሎ ነው አለቻት። እዛን እንደዛ አለቻት እና ዘጋችባት። እዛን አሁንም ልጅቷ አልተዋጠላትም ደወለች። እዛን ቆይ እስቲ ምን ሆኖ ነው እስቲ ሊሆን ያልኳትና ልጅቷ እያወራቻት ገባ አልኩኝ ወደ ቤት። ገባ ስል ልጁ ታስሮ ወድቋል። እዛም በጣም ደነገጥኩና ምናምን ልጁ እኮ የለም ሞቷል እኮ አልኳትና ደውዬ ድጋሜ አልኳት። ደወልንና ድጋሜ ምን ሆነች ነው ምናምን አመጭም እንዴ ምናምን ለእኔ ካላለው ለምን ድብና አይልም እኔ ያለችው እሷ ለእኔ ካላለው ድብን ይበል አለች። እዛም በጣም ደነገጥን እንዴ ምን ማለት ነው እንደዚህ ያለና አሁንም በቃ ተስፋ አልቆረጥንም ድጋሜ መደወል ጀመርን። እዛም ስንደውልላት በቃ መጣው እሺ አለች። ሰራተኛ አንደኛ አንድ ጊዜ ስደውል መጣው አልኳት። ሊወጣ ፈልጎ እንዳይሆን አሞታል እውነት ነው ስላት አሞታላው ስትለኝ በቃ እሺ መጣው አልኳት። ከዛ አሁንን ድጋሜ እንትን አከራይ ደወለችልኝ። አከራይ ስደውልልኝ አቤት እየመጣው ነው አልኳት። ሌላ ምን እንዳልኩ አላቅም። ከዛ በዚህ መሀል ስልክ የቻርጀር ዘጋ። በቤት ሲደርስ ሞቷል። የህፃኑን ሞት ከሰሙት የአካባቢ ነዋሪዎች መሀል አቶ ተስፋዬ ሽመልስ አንዱ ናቸው። ህፃኑን እንዲገንዙ ተጠይቀው ሌሎች ሰዎችን አስተባብረው መሄዳቸውን ከዝግጅት ክፍላችን ጋር በነበራቸው ቆይታ ገልጸዋል። የሚገንዝ ሰው ምናምን ፈልግልን ምናምን አሉ። እኔ ወጣሁኝና አንድ የማውቀው ሰው ነበር እዛው የጥበቃ ስራ ይሰራል። እሱ ጋር ሄጄ እሱን ይዤ መጣሁኝ እና ከእሱ ጋር ሆነን አብረን እንትን ማለት ጀመረን። ከዛ ቅጠል ውሃ ምናምን አዘጋጀን፣ አንዳንድ ምንጣፎች አዘጋጀንና ልንገንዘው እንትን ስንል ልብሱ አልወልቅ አለ። ሽንኩርት ቢላ ሰጡን። በቢላው ስንቆርጥ በዚህ በግራ በኩል ነው ስንቆርጥ የተመታ ነገር አለው። እዛ ውስጥ ያሉትን አስወጣንና እናትና አባትን አስገባንና ምንድን ነው እንደዚህ ተመቷል ልጁ ብለን ስንላቸው አይ ከዚህ በፊት ተጣልቶ ነበር ከልጆች ጋር ምንም አልሆነም ይቀበር ምንም ችግር የለውም አሉ። አይ ተመቷል ስንላት አይ ከልጆች ጋር ተጣልቶ ነው አለች። አይ ከልጆች ጋር ቢጣላ ዝም አትይም፣ ስለዚህ ስለተመታ ፖሊስ ይወቀው ብለን ከሰውየው ጋር ትተን ወጣን። ሟች ሚኪያስ ዘርፉ የተባለ የ8 ዓመት ህፃን ልጅ በግንቦት 1 2016 ዓ.ም ውጪ
ያድራል የሟች ቤተሰቦች ውጪ ሲፈልጉት ያጣል የጻን ቤተሰቦች በግንቦት 2016 ዓ.ም ምረት ከጧቱ 2 ሰዓት ላይ ሟቹን ህፃን ፈላልጎ ያገኙታል ፈላልጎ ካገኙ በኋላ ቀጥታ ወደ ቤት ዛት ሄዳለች የሟች እናት ለምን ውጪ አደርክ በሚል ምክንያት የለበሰውን ልብስ ታስወልቋለች ሙሉ ልብሱን ራቁቱን ካደረገች በኋላ የመወልወያ በእንጨቱ የራቁቱን ተደበደበዋለች የተለያዩ ሰውነት ክፍሉን ከደበደበች በኋላ የመወልወያ እንጨት ሲሰበር የኤሌክትሪክ ገመድ በማምጣት የተለያዩ ሰውነቱ ክፍል ላይ በኤሌክትሪክ ገመድ ከገረፈች በኋላ ሟች ከቤት እንዳይወጣ በሚል ሟች ህፃን እጅና እግሩ ወደ ኋላ ካሰረች በኋላ የታሰረውን እጁን በእንጨት ላይ በማሰር የ11 ዓመት ህፃን ልጅ ቤት የነበረችው አለ ነበረችና ለሷ ምግብም ውሃም እንዳትሰጪው እንደዚሁ ታስሮ ይዋል በሚል አስጠንቅቃ ከፈታሽና ምግብ ከሰጠችው በተመሳሳይ አንቺንም እንደዚህ ነው የሚያደርግሽ ብላ አስፈራራታት እዛው በታሰረበት ወደ ስራ ተዳለች ህፃናት ከድሚያቸው ለጋነት የተነሳ ያካል ጥንካሬና ያይምሮ ብስለት ስለማይኖራቸው ከሌሎች የህብረተሰብ ክፍሎች በተለየ መልኩ ለተለያየ አይነት በደል የተጋለጡ ናቸው ድጋሜ ይገመደ አንስታል ተመጣ ስትል እቺ የ11 አመት ህፃን ልጅ ተከለከለታለች ከከለከለች በኋላ ሟች ህፃን ራትም ምግብም ምንም ሳይበላ ራቁቱንም ልብስንም ሳይለብስ እዛው በታሰረበት እንደዋለ እዛው ያድራል በነጋታው በ3 ግንቦት 2016 ወደ ስራዋ ተሄዳለች ሟች ህፃን ያው ምግብ ምናምን ስለተመጣ የተለያየ ሰውነት ክፍሉ ቁስሎም እንደምንቶም ስለነበረ ህክምና ቦታም ሳይተወዝ እንደዛው ተታም ስለሄደች ሟች እዛው በታሰረበት ህይወቱ ያልፋል ማለት ነው ህፃናት በጥፋት ላይ ሲገኙ በአግባቡ መገሰጽና መምከር እየተገባ መቅጣት አስፈላጊ ሆኖ ከተገኘም እድሜያቸውንና አካላዊ ጥንካሬያቸውን ያገናዘበ ዘላቂ ጉዳት ላይ የማይጥል የተመጠነ ቅጣት መቅጣት እየተቻለ የ8 ዓመቱ ህፃን ለእርምት ተብሎ ያረፈበት ከአቅም በላይ የሆነ የቅጣት በትር በለጋ እድሜው ህይወቱ እንዲያልፍ አድርጓል። ህፃናትን ከተለያዩ ጥቃቶች ለመከላከልና ለመጠበቅ ከቤተሰብ ጀምሮ አጠቃላይ ማህበረሰቡ ያየውንና የሰማውን ለሚመለከተው አካል ማሳወቅና መጠቆም ይጠበቅበታል። በአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳይ ቢሮ የህፃናት መብት ደህንነት ማስጠበቅ ዳይሬክተር አቶ አንዷለም ታፈሰ በክፍላቸው የህፃናትን ደህንነትና መብት ለማስጠበቅ እየተሰሩ ስላሉ ስራዎች ጠይቀናቸው ምላሽ ሰጡን። እንደ ቢሮ በጣም እያሳሰበን ከመጣ ከቅርብ አመታት ወደዚህ አንዱ ጥቃት ነው። ጥቃት ብቻ አይደለም ደግሞ የጥቃት አይነቶቹ እና ህፃናት ላይ የሚፈጸሙት ጭካኔና በጣም አሰቃቂነት የተሞላባቸው ተመልካቹንም አድማጩንም ሰሚውንም በጣም ስነ ልቦናዊ ጉዳት የሚያሳድሩ የጥቃት አይነቶችን እየሰማን እየመጣን ነው። እዚህንን ምናልባት ማህበረሰቡ እንዲያውቅ እንዲገነዘብ እዚህ ላይ ተገቢውን ጥንቃቄ ተገቢውን ክትትል እንዲያደርግ ግንዛቤዎች ይሰጣሉ። ተደራሽነትን ውስን ቢሆንም ማለት ነው። በተለይ ከተመለከት ነው እንደዚሁ ከጥቆማዎች ከፖሊስ አካላት ጋር ካለን መረጃ ልውውጥ በራሳችንም ደግሞ በመናደርገው ምልከታ የጥቃት አድራሽ የመጀመሪያው ባለቤት እና ህፃናት ላይ ጥቃት ፈጻሚ ሆኖ ያገኘን ያለነው የቅርብ ቤተሰብ ህፃናት በአብዛኛው በሩቅ አካል አይደለም ጥቃት እየተፈጸመባቸው ያለውና ወላጆች እዚህ ላይ ትልቅ ሚና አላቸው። የሚወስዱት እርምጃ ልጆቻቸው ላይ ምን ሊያመጣ እንደሚችል ግንዛቤ ከማጣት ነው ወይም ደግሞ የጉዳቱን መጠን ካለመረዳት ነውና በዚህም ልክ አልፎ አልፎም ደግሞ በጣም ሆም ብለው ህፃናት ላይ ጥቃት የሚያደርሱ ይገጥሙናልና እነዚህ
ምናልባት በህግ የህግ ተጠያቂነቱ እንደተጠበቀ ሆኖ ማህበረሰቡ ግን እዚህ ላይ ትልቁ ግንዛቤ እንዲኖረው እየሰራን ያለ ነው። የነገ ሀገር ተረካቢ የሆኑ የዛሬዎቹን ህፃናት በአግባቡ የማሳደግና የመንከባከብ ኃላፊነት ወደ ጎን በመተው በቅርብ ቤተሰቦቻቸው የሚፈጸምባቸው ጥቃትና ድብደባ ህይወት እስከ ማሳጣትና ከባድ የአካል ጉዳት እስከ ማድረስ የሚዘልቅ ሆኖ የሚገኝበት አጋጣሚ በተደጋጋሚ ይከሰታል። ህፃናት ላይ የሚፈጸሙ የድብደባና ህፃናትን ህይወት ማጥፋት እስኪደርስ ድረስ የሚወሰዱ እርምጃዎች እኔ እርምት ነው ብሎ ቢባል በእኛ ማህበረሰብ ውስጥ እንደዚህ የለም። እርምት አለ። መጠነኛ እናቶ አባቶቻችን እኛን ሲያሳድጉ የሚቆነጥጡበት የሚገርፉበት ሁኔታ አለ። ባልተገባ ቅጣት ህይወታቸው የሚያልፉ እዚህ ላይ በተለይ በትምህርት ቤት አካባቢና የትምህርት ቤት ማህበረሰቡንም ሁልጊዜ የምናስጠነቅቀው ሁለት ሶስት ጊዜ ገጥሞናል። አይኑ የጠፋ ልጅ በጎማ መምህሩ እቀጣለሁ ብሎ በሚሞክርበት ሰዓት ድንገት የሞተበት ልጅ አናቱ ላይ ተመተው የሞተ ህፃን አስታውሳለሁ። እና እነዚህ ሲታሰቡ ጥንቃቄ የጎደለው የእርምት እርምጃዎች አወሳሰድ የህፃናትን ህይወት እንደሚቀጥፍ ካለመረዳት የሚመጣ ሊሆን ይችላል። ስሜትን ካለመቆጣጠር ንዴት ብቻ ምን ሊያመጣ ይችላል የሚለውን ካለመረዳት በጣም በርካታ ልጆቻችንን ህጻናትን እየቀጠፈ ህይወት እያሳጣ ይገኛል። የአንድ ሰው የህይወት መሰረት የሚጀምረው ከወላጅ ነው። በመሆኑም ልጆች የሚያዩትንም ሆነ የሚያነቡትን ነገር እንዲለዩና ጠቃሚውን እንዲመርጡ የማገዝና የመከታተል ኃላፊነት አለብን። ህጻናት ባለማወቅ የሚያጠፉት ጥፋት ቀጣይነት እንዳይኖረውና እንዲስተካከሉ ለማድረግ የሚፈጸመው የእርምት ቅጣት በአካላቸውና በአእምሯቸው ላይ መጥፎ ጠባሳ ጥሎ በሚያልፍ መልኩ መሆን እንደሌለበት አቶ አንዷለም ይገልጻሉ። የልጆቹን ባህሪ ሊያርቅልን ወደምንፈልገው መንገድ ሊያመጣ የሚችል አማራጭ መጠቀም በጣም ይቻላል እና ለምሳሌ የሚወዱትን ነገር መከልከል ሊሆን ይችላል። ለተወሰኑ ሰዓታት ጨዋታ ሊሆን ይችላል። የጨዋታ ሰዓት ቢኖራቸው ያንን የጨዋታ ሰዓት ማሳጣት ሊሆን ይችላል። ማሳጣት ማለት በሌላ ይተኩባቸዋል። ለምሳሌ የሚችሉትን መቀመጥ ሊሆን ይችላል፣ ሌሎች ስራዎችን መስጠት ሊሆን ይችላል። ይሄ እንደ ቅጣት አማራጭ አይደለም መታየት ያለ፣ እንደ እርምት ማረቂያ መንገድ ነው የሚታየው። ስለዚህ እነዚህን መውሰድ እንደ አንድ ትልቅ አማራጭ ነው። ሌላው ከልጅ ጋር ባለ ያለን ቅርበትና ምክክር ከታች ጀምሮ ነው እያሳደግን መምጣት ያለብን። ልጄ ይሰማኛል ወይ? ምን ስል ያደምጠኛል? ምን ስል ይታዘዘኛል የሚለውን ነው በደንብ ማየት ማወቅ ያለብን። አንዳንድ ወላጅ ደብድቦም እንኳ የሚፈልገውን የእርብት መንገድ አያመጣም፣ ግን ብዙ ጉዳት ህፃኑ ልጁ ላይ ፈጽሟል። ቆም ብሎ ማሰብ ይጠይቃል ማለት ነው። የሟች ህፃን ሚኪያስ ህይወት እንዲያልፍ ምክንያት ሆናለች ተብላ በዋናነት በተጠረጠረችው ወላጅ እናቱ ላይ ፖሊስ የሰውና የሰነድ ማስረጃዎችን በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል መላኩን የጉዳዩ መርማሪ ገልጸዋል። መዝገቡ በሰውና በሰነድ ማስረጃው ተጠናቅሮ ለሴቶችና ህፃናት ምርመራ አቃቢ ህግ ምርመራ ዳይሬክቶሬት ተልኳል። እንኳን በወለደ አንጀት በማንኛውም ሰው የሚፈጸም እንደዚህ አይነት ጭካኔ የተሞላበት ድርጊት ከህሊና ወቀሳም ሆነ ከህግ ተጠያቂነት የማያድን በመሆኑ አንድን ነገር ከመፈጸማችን በፊት ድርጊቱ በራሳችንም ሆነ በሌሎች ላይ ሊያስከትል የሚችለውን ጉዳት ደጋግመን ልናስብ ይገባል። እናት ልጇን ገደለች ስባል ለእኔ በጣም ማፈሪያ ነው። እውነት በእኔ የደረሰው ለማንም እንዳይደርስ ለማንም እንዳይጽ እናት 9 ወር አርግዛ 9 ወር በሆዷ ይዛ 3 ዓመት አጥብቼ እናት እስከ 8 ዓመት ያለውን አሳድጌ የእናትነት በጣም ከባድ ነው። እኔ ምን እንደምልም አላቅም፣ ቃላትም ያንሰኛል። በእኔ የደረሰው ግን በማንም እንደሚደርስ አልፈልግ። እርምጃ ወሰዱና ልጆቻቸውን ቀጡ ምንላቸው ወላጆች እኮ አሁን ተጸጽተው ሊሆን ይችላል። ለምን እኔ እኮ ይሄን ላደርግ አስቤ አልነበረም። ከተፈጠረ በኋላ ብናለቅስ፣ ጸጉሩ ብንነጭ፣ ደረት ብንደቃ ወዘተ ምንም ለውጥ አያመጣም። ለምን ያሳጣ ነው የአንድን ሰው ህይወት ነው፣ የልጃችንን ህይወት ነው። ወላጆች ለልጆቻቸው ልጆች ምንም አይችሉ፣ የትኛውም ጉዳት ሊቋቋሙ ስለማይችሉ ስንቀጣቸውም በአግባቡ ሊሆን ይገባል ነው የምለው።